سلام ديتناتشو زاري جيلاتشو متاوتين فيديو كايني سر بتام يتقرال بتام ما يسچغري لسو عند نجر لموكرنو مموكرون كنا سرارو اسك بچرشا ريزالت درس بدن باسايياتشالوين ود فيديو نيت تو مجمره سيرش ساره كايناتشن بتاتشن ديتقور ميادركو يا انقلف بدن بالمتنغت عندهم ديهايدريت منن كونه وها ما انتطا وين فساش نغر ما نوست كونه يلال عندهم مناچس كونه ليلا ليلا بزو بزو مكنياتوچ አላቸው ለምን እንደሆነ ካይናችን ስር የሚጠቁረው ለኔ በቂ እንቅልፍ ይመስለኛል እንዲሁም ውሃ በጣም ብዙ አልጠጣም መጠጣት ያለብኝ ነው ያህል እጠጣለሁ እንብዬ አላስብም እሱም ሊሆን ይችላል ግን ዛሬ እንሞክራውና ትንሽ ብራይተር ያደርግልናል እንዲሁም ያ በጣውን ወጣድ እንዴ ሊያደርጓል ይላል ሰው እሱን ሰርተን እንየው አሁን ለምንሰራው ህድ የሚያስፈልጉ ነገሮች ቡና የተፈጨ ቡና ብዙ ጊዜ ለአንደር አይ ተብሎ የሚሸጡ ብዙ ጊዜ ለአንደር አይ ተብሎ የሚሸጡ ክሬሞችም ይሁን ሴራም በውስጡ ካፊን አለውና እሱ ብቻውን ደሞ ማረግ የተሻለ ጥቅም አለው እርድ ወይም ደሞ ቱርሚክ ያስፈልገናል ሌላው የሚያስፈልገን ሮሃኒ እንደምትታልቋል ግን በቂ ነው አንድ ማንኪያ ብቻ ነው 331 ላይ አቀላቅለን እንጠቀማለን ማለት ነው እዚህ ጋር ደሞ ባዶ ሲኒ ይሻለኝ ማቀላቀልበት ግማሽ የዚህን ያህል ይበቃዋል ወይም ደግሞ አንድ የሻይ ማንኪያ ከዛም በኋላ እርድ የዛን ያህል ብዙ ያስፈልገው እንደ መጀመሪያ አንድ ማንኪያ ያህል ያስፈልገንም ይሄ ኪችን ውስጥ ነበር ማረግ የለበት የዚህን ያህል ትንሽ ይካደረግ የዚህን ያህል ካደረግን በቂ ነው ለሙሉ ፊታችን ስላልሆነ ትንሽ ዩአን ፓርት ብቻ ስለሆነ እናደርገው ብዙ ይዛና ያለ ያስፈልገንም ከዛ ደግሞ ማር አንድ ማንኪያ እናረጋለን ማለት ነው። አንድ ላይ እናቀላቅለዋለን። ሲቀላቀል እንደዚህ ነው የሚሆነው ከዛ የቡና ሽታ ነው ሞል እንትንም ካፊታችን ሁሉ በጣም ሰሴ ሆኖ ካይናችን ስራ ያለው ቆዳ ነውና ይሄ ደግሞ በተለይ ቡናው የሻከረ ስለሆነ ፊታችን ላይ ስናደርግ በጣም ተጠንቅቀን መሆን አለበት ማር መኖሩ አፕላይ ለማድረግ የበለጠ ኢዚ እንዲሆን ያደርጋል የሚያንስ መስሎ የነበረ ግን በቂ ነው ቆዳችሁን እንዳትዋጭሩት ካይናችሁ ስር ያለው በጣም ስስ ስለሆነ በደንብ ተጠንቅቃችሁ ስታደርጉ ወይ የቡናውን ዱቄት በደንብ እንትን ማለት ድቅቅ አድርጎ መፍጨት ስፈጩት ማለት እንደዛ ከሆነ ትንሽ ሻካራነቱን ያሳሳል እኔ በጣም ድቅቅ አድርጌ ነው የፈጨሁት እንትን እንዳይል እንዳይሻከር ወደዚህ በጣም ሄጃለሁ ይመስላል ስቲል የተወሰነ ሁሉ ይቀራል ማረግ ትችላላችሁ ግን አቆይታችሁ አሳድራችሁ ነው መጠቀም ትችሉ አይመስለኝም መታቆዩት ከ15 እስከ 20 ደቂቃ ውስጥ ነው የሚለው ስለዚህ 20 ደቂቃ በደንብ የመጀመሪያም ስለሆነ ለመጠቀም ምን ያህልም ሪዛልት ይሰራል የሚለው ለማየት 20 ደቂቃ አረጋዋለሁ ሶ አለርም እንውላ ሰዓታችን እስከሚደርስ ድረስ ስለ ሁሉም ኢንግሪዲየንቶች ስለ ተጠቀምናቸው ነገሮች ሁሉ ለቆዳችን ወይም ደግሞ ከአይናችን ስር ያለውን ብራይት እንዲሆን ለሚያደርግልን ጥቅማቸውን ሰርች እናድርግ
تيمجمريو تومريك ويم دمو ارد نو ارد باوستو فيتامين كي يالو فيتامين كي دمو بلاد فلو اندادر ويم دمو داماتشن بدب ديزاوور يرادوال يها مالت كايناتشن سر يالو باقي ميهونو يمباف ميهونو يكنسال ويم ابتاتو تسر يالو يكنس يادر كلنا ليلانو دمو تومريك بتفتر ويم منجد قوداتشنن برايتر ويم دمو لايتن ديهون تقول تقول ماركوشن لما تفات نتاك اموالن يها دمو كايناتشن سر يالون የተቆረውን ለማ ብራይተር ለማድረግ ወይም ደግሞ ቀላል እንዲል ለማድረግ ወደ ተፈጥሮዊ ካለሩ ወደ ራሱ እንዲመለስ ብራይተር እንዲሆን ያደርግልናል ማለት ነው። ቱርሚክ ለስሩሚታ ቱርሚክ ወይም እርድ ለስሩሚታ ማለት ነው። ከዚህ ውስጥ አሁን ደግሞ ስለ ኮፊ እንሂድ። አው ኮፊም ካፊንም አንድ አይነት ጥቅም ነው ያለው። እሱም ካይናችን ስር ያበጠውን ለመቀነስ ሪዲዩስ ለማድረግ ይረዳናል። እንዲሁም ደማችን በደንብ እንዲዘዋወርና ካይናችን ስር ምንም አይነት ፍሉድ የሚሆን የካይናችን ስር ምንም አይነት ደም እንዳይቀመጥ እንዳይረጋ በደንብ እንዲዘዋወር እንዲሁም ምንም አይነት ሊኩዊዶች እንዳይኖር ይረዳናል ይላል። እዚህ ጋር ከስክሪኑ ጋር ከስራ አድርገላችኋለሁ። ማር ደግሞ የሚጠቅመን ሞይስቸራይዝ እንዲሆን ለማድረግ እንዲሁም ደግሞ ቆዳችንን ስሙዝ እንዲሆን ወይም እንዳይሻክር ካይናችን ስር ያለውን ሞይስቸራይዝ እንዲሆን ይረዳናል ይላል። እንዲሁም ፔስት አድርገን ከሁሉም ነገር ጋር ደግሞ ስንቀላቀለው ሁሉንም አንድ ላይ አድርጎ እንዲይዝ እንዲይዘው ይረዳናል ማለት ነው። ሰው ጥቅሙ ይሄ ነው። ከስር ዲስክሪፕሽን ላይ አረጋግላችኋለሁ በደንብ እንድታዩት። የበለጠ ደግሞ ሰርች አድርጋችሁ ማወቅ ከፈለጋችሁ ከስር አረጋግላችኋለሁ። የማሩ በደንብ እንዲወርድ ወይም ደግሞ ወደታች እንትን እንዲል ያደርጋል እንዲቀልጥ ያደርጋል። ግን ኢትስ ኦኬ ጥቅሙ ጥሩ ስለሆነ ወደታችም ቢሆን ችግር የለውም። እዛ ላይ ከ10 ደቂቃ በኋላ አሁን ስንት ሰው ከ13 ደቂቃ ቀረናል። ከዛ ደግሞ መጥቼ ታጥቤ አሳያችኋለሁ። አሁን 20 ደቂቃው አልቆ መጥቻለሁ። በስስ ጨርቅ ወይም ደግሞ በስስ ጨርቅ ውሃ ነግራችሁ ማንሳት ግን ጨርቅ የሚበላሽ ስለሆነ የፊት ፎጣ መጠቀም ስለማልፈልግ በኮተን ፓድ ነው የምጠቀመው። ውሃ አረሽዋለሁ ስስ እንዲሆን ቀስ ብዬ ማንሳት እንደዚህ ቀስ አድርጌ እንኳን እያነሳሁት እንደው ላይቱ ቻለው ቀስ አድርጌ እያነሳሁት እስቲ ገነ ይቧጨራል ነገር እንደስተነስተላችሁ ማለት ነው። ግን ከዛ በኖርማል በሳሙና መታጠብ ሳይ ለታጠበውና ሙሉን ከዛም በኋላ መጥቼ አሳያችኋለሁ። ምንም አይነት ነገር የለው ከያበጠው እንትን ብሏል ቀንሷል በጣም። ግን የተቆረው ሙሉ ለሙሉ ብራይት አልሆነም። ኦፍ ኮርስ የተጠቀምኩት ገና የመጀመሪያ ቀን ስለሆነ ባንዴ የዚህን ያህል ባንዴ ጥቁር ሙሉን ይጣፋል ማለት አይደለም። ግን ደጋግሜ በተጠቀመው እንደሚያጠፋ ያስታውቃል። በጣም ነው ለውጥ ያለው። እዚህ ጋር አረጋግላችኋለሁ መጀመሪያ ላይ የነበረው አሁን ደግሞ ያለው ኒውት ለውጥ አለው። በተለይ ያበጠው እንትን ብሎ ለዘና ያህልም ባይሆን መጀመሪያ ሰው አሁን ያለው ይሄንን ይመስላል ማለት ነው። እርዱን ትንሽ አሳንሻለሁኝ የበለጠ ትንሽ ባደርግበት የተሻለ ነበር። በሚቀጥለው እንደዛ አድርጌ ሞክራለሁኝ። ላንድ ሳምንት ሁሌ ማታ ማታ አድርጌ ሞክራለሁኝ። ሪዛልቱን ሙሉ ለሙሉ ካጠፋልኝ እንደዚህ ያሳያችኋለሁኝ። እናንተ ሞክሩት። በተለይ ረጅም ሰዓት ማስቀመጥ የምትችሉ ከሆነ ረጅም ሰዓት ብታደርጉት ለውጣውበታላችሁ። ሞክሩትና ኮሜንት ላይ አሳውቁኝ። በሚቀጥለው ቪዲዮስ ከማገኛችሁ ድረስ ሰላም ቆዩልኝ። ቻው።